ጀግና የትግራይ ሴቶች እንደ ቀደምት ጀግኖች እናቶቻቸው የራሳቸውን ታሪክ ለማድመቅ በትግራይ ሰራዊት ተቀላቅለው የትግራይ ምድርን ለማጥፋት የትግራይ ሴቶች ሲደፍርና ሲያንቋሽሽ የነበረውን ወራሪ ኃይል በመደምሰስ በየግንባሩ ወርቃማ ታሪክን እየስመዘገቡ ይገኛል። ከወንዶች ታጋዮች እኩል ሱሪ ለብሰው ብረት ታጥቀውና ዳገት ተራራውን በመውጣት ጠላትን በማባረር ማዕበል ረመጽና ሌሎች የጀግናው የሰራዊት መለያ ስምን ተላብሰው ጠላት አለዋሃ ተሻግሮ ድጋሚ በትግራይ ምድርና በትግራይ ህዝብ ግፍ እንዳይፈጽም በሚወርደው የአለዋሃ ጎርፍ ቀቅለው በሚተኩሱት ክላሽና ስናይፐር ጠላትን ረመጽ እያደረጉ ትልቅ ድልን እየተጎናጸፉ ይገኛል። ጠላቶች በየበረሃው ታንክና መድፍ መሽገው ቢጠብቁም ይህንን ሳያስደነግጠን የአለዋሃ ባህርን ተሻግረን እልህ አስጨራሹና አድካሚውን ትግል እየተሻገርን ድል እየተጎናጸፍን እንገኛለን ሲሉም የትግራይ ሴት ታጋዮች ይገልጻሉ። ሸሞንተ መዓልቲ ብዘይ ምንም አቋራጭ ማይ እንዳውቅዕ አበረኻ ስምንት ቀን ያለማቋረጥ ዝናብ እየዘነበ በየበረሃው የማዕበል ጦር በዚህ አካባቢ ነበረች። በዚህም ነው ድልድዩን የሰበረችው። በዛ እንዳንገባ ጎርፍ ከለከለን። በዚህም መድፍ ነበር። ቢሆንም ግን መድፍና ታንኮችን ቢኖርም በየተራራው በመውጣት ደከመኝ ሰለቸኝ ራበኝ ጠማኝ ሳትል ዳገቱንና ተራራውን ተሻገረችው። ጎርፉን በመሻገርም ምሽግ ሰበረች። ያለምንም ኪሳራ በወኔና በጽናት ሐምሌ 30 ተሻገርናት። ከዛም አልቆምንም። ቀጠልንና ስሪንቃን ስንገባ ወደ ውጊያ ገባን። እዛም በሚያስደስት ሁኔታ ምሽግ በመስበር ውጊያ ገጠመን። ጠላት በመደምሰስ 120 ተሽከርካሪዎች፣ ሞርታሮች፣ ድሽቃ፣ ብሬንና ታንኮችን ብሎም በርካታ ባለ ቁጥር ማዕበሎችን ማርከናል። ድሽቃታት ብሬናትን ብርክት ዘለ ቁጥር ብዘይ ሁሉ ዝማረኽናሉ እዩ ማለት እዩ ማዕበል ሓሲቡ ነበረ ናይ ቅድም ሓሲቡ ዝነበረ ብፍላይ ንደቂ ኣንስትዮ ጠላት አስቦ የነበረው በተለይም ሴቶችን በተለያየ መልኩ በመጨቆንና በማንበርከክ ለማጥፋት ነው የተነሳው። ይህንን አንቀበልም ብለንም እንደ ሙሉ ትግራዋይ ታግለን አሁንም ቢሆን ከሰራዊታችን ጎን ሆነን በሌሊት ብርድ ዝናብ ሳንል ከወንዶች እኩል በአንድነት እየታገለን እንገኛለን። ብፍላይ ካብ 26 ሓምለ ክስካ 28 ሓምለ ዝነበረ ዝቦታት እዙ ከሐምሌ 26 እስከ ሐምሌ 28 የነበረው ጠላት የመደምሰስ ዘመቻ በእነዚህ የሚታዩ ተራራዎች ይጠፋል ይደመሰሳል የማትለው በዚህ ዓመትም ይፈርሳል ብለህ የማትገምተው ጠላት ምሽግ በመቆፈር በተጨማሪም ጎርፍና ዝናብ ተጨምሮበት ይህንን አስቸጋሪ ተራራ በመውጣት ልንሰብረው ችለናል። ሰብረንም ድል በመጎናጸፍ የወላጆቻችን ታሪክ ቅርስ የያዘ መሬት ረግጠናል። አነ ደቀይ ሀዚ አርባዕተ ቆልዕኒ እቤት አራት ልጆችን ትቼ ነው ወደ ትግል የወጣሁት። በነበረው ግፍ መሮኝ ነው የወጣሁት። ልጆችን አሁን ማንም አይቀልባቸውም ራሳችሁን ቻሉ ብዬ ነው የወጣሁት። ለምን ቢባል ሰላም ከሌለና ትግራይ ከሌለች ልጆችና እኔ መኖር አንችልም። በየበረሃው ድካም ረሃብንና ጥምን ከዛ በተጨማሪም የሴቶችን ችግሮች ተቋቁመው በየአካባቢው በሞራልና በወኔ ትግላቸውን ማጠናከራቸው ታጋዮች ገልጸው ወራሪዎች በትግራይ የፈጸሙትን የአራዊትነትን ባህሪ በመጽሐፍ በየሄዱበት የአፋርና የአማራ ክልል አካባቢዎች ከህዝቡ ጋር በመከባበርና የህብረተሰቡን ችግር ፈቺ በመሆን ህዝባዊነታቸውን እያሳዩ መሆኑም ይገልጻሉ። ዝሁሉ በረካታት ዝሁሉ ጎበታት ደኺምና ይበልና ጸሚና ይበልና ቁጥር ስፍር የሌላቸው በረሃዎች ዳገትና ተራራዎች ተራብን ተጠማን ሳንል ከዛም የሴቶች ችግር ብዙ በመሆኑ በዛም ሳንቸገርና ለችግራችን ቅድሚያ ሳንሰጥ ላይናታች በማለት ባለን አቅም እዚህ ደረጃ ላይ መድረሳችን አሁንም አማራ ክልል ገብተን ወራሪዎች በህዝባችን ላይ የፈጸሙትን ግፍ ሳንደግም እናቶችና አባቶችን በማክበር ህፃናት ልጆችን በማክበር ህብረተሰቡ ጋር በመግባት ሊያምጽ የፈለገውን ወደ ሰላም እየመለስን አሁን አለዋህ እንገኛለን። በዚህም ደስተኛ ነን። ወልዲያ ንድ የማና ሐዲግናይን ሐሊፍና ነርና ወልዲያ ወደ ጎን ትተን ነበር ያለፍ ነው። በእነዚህ ተራሮች የነበሩ ምልሻና መከላከያ ሰራዊት እየጠራረግን ነበር ይሄድ ነው። እነዚህ ጠላቶች ስንደመስስ መጀመሪያ ላይ የጠላት ኃይል በጣም ብዙ ነበር። ቢሆንም እንደ ብዛቱ ሳይሆን ጨፍጭፈን እንድናባረውና እንድደመስሰው አድርገናል። አልዋ ስንሻገርም ልክ እንደዛ በጠላት መሃል ተከበን አመሻሽ ላይ ነበር የገባ ነው። በጣም አስቸጋሪ ጊዜና ወቅት ነበር። ቢሆንም ግን እንደ ተጋሩ ይህንን አልከበደንም አላንበረከከንም። እናም በጣም ደስ ብሎኛል። ጣም ከበድቲ እዋናት ነይሩ ግን ከዓ ከም ትግራዎት መጠናዕና ኣይኸበደናን ኣየሰኮነናን እሞ ደስ ዝብል ኩነታት ነይሩ ክብለካ ኣይደልዩ። ጠላቶች እስከ ወዲያኛው ለመደምሰስ ትግላችን ቀጣይ ነው የሚሉት እነዚህ ሴት ታጋዮች የተገኘውን ድል ቀጣይ ለማድረግና ትግራይ ነጻ እስክትወጣ ፍጻሜ ላይ ለማድረስ ሁሉም በያለበት ትግሉን አጠናክሮ ታሪክ መስራት ይኖርበታልም ብለዋል። ሕዝቡን ክንግስግስ አሁንም ቢሆን እንታገላለን። የደርግ ትርፍራፊ የሆኑ ጠላቶቻችን
የአብይና አሽከሮቹ ባጭር ጊዜ እንደመሰሳቸዋለን። ተዓወት ጠቅሊና ሐዝሙ ትዕራ አሁንም ቢሆን አሸንፈናል። በቀጣይ ጥላቶቻችን በመደምሰስና በማንበርከክ ድል ተጎናጽፈን ወደ ሀገራችን ትግራይ ገብተን ቀጣይ አመት የታሪክ እንደዚህ ነበር ብለን እምናወራበት በታሪክ እምንዘክረው ዘመን እንዲሆንልን እመኛለሁ። እየተገኘ ባለው ድልም መላ ሴቶች በትግል ውስጥ ሆነ ከትግል ውጪ ያላችሁ ሴቶች ለዚህ ድል እንኳን ደስ አለን። በጀግንነታችን እዚህ ደርሰናል። ትግላችንም በቤትም ሆነ በበረሃ ከዚህ የበለጠ አጠናክረን መቀጠል አለብን። ጀግኖች ናችሁ፣ አይዟችሁ። ሐዝውን ናጋ ይሁን። አሁንም ትግራይ ሙሉ ለሙሉ ከጠላት መንጋ እስካልወጣች ልጆቼ ቢራቡም ቢጠሙም ትግሌን ሳልጨርስና ጠላት ሳላጠፋ አልመለስም።